ሰላም ጤና ይስጥልኝ እንዴት ናችሁ እንኳን ወደኔ ቻናል በሰላም መጣችሁ ኤልሳ ነኝ ዛሬ ዱለት እንሰራለን በቅድሚያ ግን ለመላው የክርስትና እምነት ተከታዮች እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ ለማለት እወዳለሁኝ እዚህ ጋር እንደምታዩት ጨጓራዬን አጥቤ ዘፍዝፌዋለሁ በሽንኩርት በሎሚ በቀረፋ አድርጌ ዝብዝፍ አድርጌው አድሬ ነበር አሁን ደግሞ በደንብ ጥብ አድርግና መክተፍ ጀምራለሁ ማለት ነው ውስጡን በደንብ እንደምታዩት እንደዚህ ቆሻሻ ስለሚይዝ የጨጓራው ሲዘረገፍ ቆሻሻ የመጣበቅ ባህሪ ስላለው ውስጠኛው ነገር ላይ ፋት ነገርም አለው እሱን በደንብ ላጣ አድርገን ማጠብ አለብን እንግዲህ ጨጓራ እንደምታውቁት በጣም አስቸጋሪ ነገር ነው በደንብ ማጠብ አለብን አሁን አጥቤ በደንብ ሙልጭ አድርጌ አጥቤ እመጥቻለሁኝ ትንሽ ከላይ ያለውን ፓርት ፋቅ ማድረግ ስለፈለኩኝ እንደምታዩት እዚህ ጋር ውሃ ጥጃለሁኝ ለመክተፍ እንዲመቸኝ ለመላጥም እንዲመቸኝ ቆርጥ አደርገዋለሁ ሙሉን ከሆነ አይመችም ያው ለማስተካከል ትንሽ ቆርጥ አደርገዋለሁ ውሃዬ የፈላ ነው ያው ከላይ ያለው ፓርት እንግዲህ ትንሽ ታውንም ጣሙንም ለመቀን የሚጣፍጥ ነገር እንዲሆንልን ብንፈቀው ጥሩ ነው በያስባለሁ እኔ ብዙም አልወደውም ስለዚህ ፋቅ መደረጉ ጥሩ ነው በያስባለሁኝ እዚህ ጋር እንደምታዩት በማንኪያ ነው ምፍቀው እኔ በማንኪያ ይቀለኛል እንዴ ስንፍቀው የሚረጨው ነገር በማንኪያ ሲሆን ይቀንሳል ስለዚህ በማንኪያ ነው ምፍቀው ግን በቢላዋ መፋቅ እንችላለን አይውላችሁ ፍቄ አጥቤ አጽድቼ ተመልሼ መጥቻለሁ ያው ቪዲዮ እንዳይረዝም ግድ የቆራረጥኩ ነው ማመጣው ማለት ነው የቪዲዮውን ፓርት ለዛ ነው እንጂ በደንብ አጥቤዋለሁ ሁሉንም ፍቄ ማለት ነው አሁን እንደዚህ ጥቅልል አድርግና ከትፈዋለሁ ለመክተፍ እንዲመቸኝ በእጄ ነው መከትፈው ከፈለጋችሁ ግን በማሽን መክተፍ ትችላላችሁ በማሽን የምትፈጩት ከሆነ ግን ትንሽ ሙቀሃው ላይ ብታቆዩት ጠንካር እንዲል አለበለዚያ ይላላጥና ቅርጹን ያጣል እኔ ግን ሲከተፍ ደስ ስለሚለኝ ለመናገር ጨጓራ ከትፌ ነው መሰራው በእጄ ማለት ነው ጨጓራዬን ከትፌ ጨርሻለሁ አሁንም ትንሽ ያልጠራ ነገር ካለው ብዬ ውሃ አድርጌበታለሁ ሌሎቹን እስከከታተፍ ድረስ እኔ በደንብ ሽታው ሲወጣ ነው ደስ የሚለኝ እንግዲህ እዚህ ጋር የቀረፋ ስቲክ ነው ያለኝ ቀረፋ በነገራችን ላይ ሽታውን በጣም ይቀይርልና እኔም ጓደኛዬ ነግራኝ ነው ብትጨምሩበት በጣም ሽታውን የመቀየር ባህሪ ያለውና ብትጠቀሙበት ጥሩ ነው በያስባለሁ እዚህ ጋር ጉበት አለኝ የሽንጥ ስጋ አለኝ የፍየል ስጋ ነው መጠቀመው ሽንጡን ፓርት አውጥቼዋለሁኝ እንደዚህ ለዱለት በጎን ኩላሊት ነበር ያያችሁት ግን አልተጠቀምኩበትም ጉበቱን ብቻ ነው የተጠቀምኩት አሁን ጉበቴን እለጣለሁኝ ማለት ነው እዚህ ጋር በቢላዋ መመታው የጉበቱ ከላይ ያለው የሚላጣው ነገር እንዲነሳልኝ ነው በእጃችንም እንደዚህ መታ ብናደርገው ይነሳል ብዙ አያስቸግርም ዘላጥ እናደርገዋለን ጉበት ያው ስንከትፈው የሚያስቸግራል ጠንካራ አይደለምና ብዙ ጊዜ ዝም ብለን በቢላዋ ቅጥቅጥ አድርገን እንከትፈዋለን እንደዛ ከሚሆን መጀመሪያ በእጃችን ክትፍ ብናረጋው ከላጥን በኋላ ውስጡ ያለው እንደ ይሄ ስር የሚመስለውን ነገር ብናወጣው ጥሩ ነው በኋላ ስንሰራው ልክ ሲበስል የዱለታችንን ቅርጽ ያሳጣብናል እየተያያዘ ማለት ነው ስለዚህ እንደዚህ ውስጡ ያለውንም በደንብ እያወጣን መጀመሪያ በቢላዋ መክተፍ አለብን ከዛ በኋላ ነው ለማድቀቅ በመከር እንጂ ዝም ብለን ከቀጠቀጥነው ውስጡ የተሚያያዘው ነገር አይወጣልንም እንደዚህ በቢላዋ ክትፍ ስናረጋው ጥሩ ይሆናል ማለት ነው ያው ያልጸዱትን በያጸዳዳው እየከተፍኩኝ ነው ብዙ ጊዜ ጉበት ሲከተፍ እንዴ ዝም ብለው ሲቀጠቀጥ ስለማይ ነው እንደዚህ ግን ክትፍ ካደረግነው በኋላ ብንቀጠቅጠውም ይደቀልናል አለበለዚያ የተያያዘው ይደቀቀ ይመስለንና እንደዚህ ተያይዞ ስናበስለው ግን መያያዙ ያስታውቃል አሁን ሲከተፍ ብዙ ጊዜ አያስታውቅም እንደዚህ በደንብ አድርገን በጣም ውስጥ ያለው ነገር ይወጣል ከላይ ጉበቱ በቀላሉ ይሄዳል በቢላዋ ከውስጥ ያለውን ግን እንደዚህ ውጥት እናረግለታለን ማለት ነው ከዛ ሳንሳቀቅ ዱለታችንን እንሰራለን
እንደዚህ ደቀቅ አድርገዋለሁኝ በደንብ አድርጌ። አሁን ደግሞ ይሄን አነሳና ቀጣይ ስጋዬን ከትፋለሁ ማለት ነው። መክተፊያና ጸዳርቼ ተመልሻለሁ። እኔ ስጋ ብዙ አልጠቀምም። ዱለት ሲሆን ዱለቱ በዛ ቢል ነው ደስ የሚለኝ። ግን ብዙ ቤተሰብ ካለንና የሚጠቀም ሰው ብዙ ካለው ዱለቱን የሚበላ ሰው በስጋ ነው ልናበር እንዲበረክት ልናደርግ የምንችለው ዱለት። ስለዚህ ስጋውን በርከት እናረጋለን። ለኔ ግን ይበቃኛል። ትንሽ ስጋ ነው እንዳያችሁት ያቀረብኩት፣ ትንሽ ነው የምጨምረው። ከዛ ሽንኩርቴን ምንን ከታትፋለሁ። እዚህ ጋር ሽንኩርት አለኝ፣ ነጭ ሽንኩርት አለኝ፣ ቃሪያ አለኝ። እነሱን ድቅቅ አድርጌ ከትፋለሁ ማለት ነው። እዚህ ጋር ነጭ ሽንኩርቴን ከትፌዋለሁ። ነጭ ሽንኩርትና ቃሪያውን አብሬ ነው ድቅቅ አድርጌ የምከትፈው እኔ። እዚህ ጋር ግላብ የተጠቀምኩት እኔ ቃሪያ እጄን በጣም ያቃጥለኛል ዝም ብዬ ስከትፍ፣ ለዛ ነው። እንግዲህ ቃሪያምና ነጭ ሽንኩርት ያው የምንፈልገውን ያህል ነው የምንጨምረው። ዱለት ሲሆን ግን ያው ሲኖርበት በደንብ ይጣፍጣል። አንድ ላይ እንደዚህ ድቅቅ አድርጌ ከትፌያቸዋለሁ። አሁን እዚህ ጋር ጨጓራዬን አጥቤ በደንብ ውሃውን ትንብዬ አጽድቼ አምጥቼዋለሁኝ። እዚህ ጋር ጨጓራው መጀመሪያ ትንሽ እኔ እሳት አስመታዋለሁኝ። አንደኛ ውሃው ይወጣልናል፣ የያዘውን ውሃ ያወጣልናል። ሁለተኛ ትንሽ ጨጓራውም እሳት እንዲነካው ፈልጋለሁኝ። ማለት ጨጓራ ትንሽ ቢበስል ጥሩ ነው። ዛሬ ያውም ለብለብ ስለማድረግ ነው እንጂ ሌላ ጊዜ መጀመሪያ ጨጓራውን ጥብስ አድርጌ ነው የምሰራው። ዛሬ ግን ሁሉንም አቀላቅዬ አንድ ላይ ስለሆነ የምሰራው ለዛ ነው መጀመሪያ ጨጓራውን ትንሽ እሳት ላይ እንደዚህ ውሃውም ይወጣልናል። ምንም አይነት አሁን ለምሳሌ ዱለት ስንሰራ ውሃ የሚይዝብን ከሆነ እንደዚህ ጨጓራው መጀመሪያ ብናረገው ውሃው ይወጣል። በቃ ምንም አይነት ውሃ ያዝልም ማለት ነው። ይውላችሁ አሁን እዚህ ጋር በእጄ ለመጭመቅ እየሞከርኩ ነው። በቃ ምንም አይነት ውሃ የሚባል ነገር የለውም። እንደምታዩት ነው ጨጓራው በእጅም ስለተከተፈ ቅርጹ ያምራል። ከዛ ጉበቴን አደርጋለሁኝ። እኔ ቀነስ አድርጌ ነው የምጨምረው። እንግዲህ እዚህ ጋር እንደ ፍላጎታችን ነው የምናደርገው። ያው ጉበት ስጋ አረኩኝ፣ ሽንኩርት አረኩኝ፣ ቀይ ሽንኩርት። ከዛ ቅድም የከተፍኩትን ደግሞ ቃሪያና ነጭ ሽንኩርት አረኩኝ። እነሱን አቀላቅላቸዋለሁ አንድ ላይ። ወዲያው ግልብጥ ብሎ የሚበላ ዱለት ሲሆን እንደዚህ ሲሰራ ደስ ይለኛል። ግን ለድግስ ለፕሮግራም ምናምን ከሆነ ግን መጀመሪያ ጨጓራውን ከሽንኩርት ጋር ጠብሼ ምናምን ነው የምሰራው። መጥበሻ ይግሎልኛል። አሁን እዚህ ጋር ቅቤን አደርጋለሁኝ። እዚህ ጋር አንድ ማንኪያ ሚጥሚጣ አድርጌበታለሁ። ካሜራ ውስጥ አልገባም። ሁለተኛ አረኩበት። ያው እንደ ፍላጎታችን ነው። ይሄ እንኳን አንድ ማንኪያ ኮረሪማ፣ ብላክ ፔፐር፣ እኔ ብላክ ፔፐር ደስ ይለኛል። ብላክ ፔፐር ጨምሬበታለሁ። ጨው አርጌ አሁንም ድጋሚ ያሸውት ነው። በቃ ልክ ክትፎ እንደምናሸው ሽት እናደርገዋለን። አሁን እዚህ ጋር ሁሉም ተዋህዷል። ቅቤ ውስጥ አስገባና ጥሬ ለምንበላ ሰዎች አሁን እንደዚህ መብላት እንችላለን። በፊት ወድ ነበር በጣም ጥሬ ዱለት በላ ነበር። አሁን ግን ጥሬ ነገር አልበላም። ያው እንግዲህ ጊዜውም የኮቪድ ነው። ግን እንደዛም ባይሆን ብዙ አልደፍረውም አሁን ጥሬውን። ከዛ እንደዚህ ለብለብ እናደርገዋለን። ትንሽ አስቀርቼ የነበረውን ነጭ ሽንኩርትና ቃሪያ ጨመርኩት። ከላይ ፍሬሽ የሆነ እንትን ይሰጠዋል፣ ጣዕም ይሰጠዋል። አሁን ዱለታችን ደርሷል ማለት ነው። በጣም በፍጥነት ነው የሚደርሰው። ስለዚህ ለገበታ እናዘጋጀዋለን ማለት ነው። ይኸውላችሁ ደርሶ ለምግብነት ደርሷል። ከላይ ዝም ብዬ ቃሪያ ጣል ጣል አድርጌበታለሁ ለአይን እንዲያምር። አቅርበን ደግሞ እስኪ ጣሙ ምን እንደሚል እንቀምሰዋለን ማለት ነው። በጣም ቆንጆ ነው። በተለይ አሁን ይሄ እንደዚህ ተሰርቶ ቤተሰብ ጋር ሰብሰብ ብሎ ቢበላ በጣም ደስ ይላል። እላችሁ በጣም የሚያምር ዱለት ነው። ሚጥሚጣ ከጎን አድርጌያለሁኝ። እንግዲህ በዚህ በልስልስ ባለ እንጀራ
መብላት ነው እንግዲህ በጣም ይጣፍጥ ነበር በጣም ቆንጆ ዱለት ነው ትንሽ ቃሪያው ኃይለኛ ነበር ሚጥሚጣውም እውነት ለመናገር ልክ ለኮሮና ራሱ መድኃኒት ነው የመሰለው ቆንጆ ነበር ግን በጣም ይጣፍጣል ሰርታችሁ ሞክሩት በድጋሚ መልካም በዓል ስለተከታተላችሁኝ ከልብ አመሰግናለሁ መልካም ጊዜ ይሁንላችሁ በያላችሁበት